ሰላም ጤና ይስጥልኝ እንደምን አላችሁ? በዛሬው ቪዲዮ ለቁርስ በጣም ቆንጆና ለመስራትም ቀላል የሆነ የቺክን ከሰል አሰራር ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ። ወደ አሰራሩ እንሂድ። በመጀመሪያ ቂጣውን ሊጣብቅ አዘጋጃለሁ። 3 ኩባያ ዱቄት ነፍቼ ወደ ማቡካበት ቀው ውስጥ አስገባለሁ። አንድ ሻይ ማንኪያ ጨው አስገብቼ በቀዝቃዛ ውሃ አቦካለሁ። ሊጡ እጄ ላይ በጣም ስለተጣበቀ አንድ ሻይ ማንኪያ የሚያህል ዘይት እጄ ላይ አደርግና እሽት አድርጌ አቦካለሁ። ለሊጡ ማውኪያ አንድ ኩባያ ቀዝቃዛ ውሃ ተጠቀምኩት። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ሊጡን አብኩቼ ጨርሻለሁ። ወደ ጎን እሱን አስቀምጥና የዶሮ ስጋውን ጠብሳለሁ። ለዶሮ ስጋው መጥበሻ አዘጋጀሁት 570 ግራም አጥንት የሌለው የዶሮ ስጋ፣ ሽንኩርት፣ ነጭ ሽንኩርትና ቃሪያ ልጭና ደቀቅ አድርጌ ከተፈ ያዘጋጃቸዋለሁ። የዶሮንም ስጋ ንሳንሳ አድርጌ ከተፈ ያዘጋጃቸዋለሁ። ወደ መጥበሱ ሄዳለሁ። መጥበሻ ጥጄ መጥበሻውን አሞቀዋለሁ። አንድ ሻይ ማንኪያ የኮኮናት ዘይት አደርጋለሁ። ከተፈ ያዘጋጃቸው ሽንኩርቱንና ነጭ ሽንኩርቱን አስገባና አቁላላቸዋለሁ። ሽንኩርቱና ነጭ ሽንኩርቱ እንደዚህ እየተቆላሉልን ይያለ የዶሮን ስጋ ደግሞ አስገብተን አብረን ጥብስ አድርገን ያቆላላን እና በስሏለን። ቅመም አስገባለሁ። ቅመሙን እናንተ የመረጣችሁትን ወይም ያላችሁን የቅመም አይነት አስገብታችሁ ስሩት። እኔ አንድ ሻይ ማንኪያ ከሙን፣ አንድ ሻይ ማንኪያ ሌመን ፔፐር፣ አንድ ሻይ ማንኪያ ኦርጋኖ፣ አንድ ሻይ ማንኪያ ደረቅ የመጥበሻ ቅጠል፣ አንድ ሻይ ማንኪያ ደረቅ የድንብላል ቅጠልና አንድ ሻይ ማንኪያ በርበሬ አስገባለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። አንድ ሻይ ማንኪያ ጨው አስገባና አብሬ ጥብስ አድርጌ አበስላችኋለሁ። የዶሮ ስጋ ቆንጆ ሆኖ በስል ብሏል። ሽታው ራሱ በጣም ነው ደስ የሚለው። ከተፈ ያዘጋጃቸውን ቃሪያዎቹን አስገባና ከእሳት አውጣዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ለቂጣ ያዘጋጀሁት ሊጥም ይሄን ይመስላል። ኩፍ እንደማለት ነገር ብሏል። በጠረጴዛ ላይ ማታን ጥፍ ያዘጋጀቻለሁ። ሊጡን ጠረጴዛ ላይ አድርጌና ቆራርጬ አድቦል ብያዘጋጃቸዋለሁ።
ካልቦለቦልኩት ሊጥ አንዱን ዳምጪ ሳህን ላይ አድርጓለሁ። እዚህ ጋር ሳህን ላይ ከማድረጋችን በፊት ግን ሊጡ ከሳህኑ ጋር እንዳይጣበቅ በዘይት ነገር ሳህኑን እንቀባዋለን። እኔ ስፕሬ ዘይት ነው ያደረኩበት። ዘይት ማድረግ እንችላለን። ሊጡን ሳህኑ ላይ አድርግና አስተካክለዋለሁ። ሊጡ ላይ ካዘጋጀሁት የዶሮ ጥብስ የተወሰነ አደርጋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ከላይ ትንሽ ቺዝ አደርጋለሁ። የተጠቀምኩት ቺዝ ሜክሲካን ቺዝ ነው። ቺዙን እናንተ የመረጣችሁትን ወይም ያላችሁን አድርጋችሁ መስራት ትችላላችሁ። ካለ ቺዝም ብትሰሩት በጣም ቆንጆ ነው። ችግር የለውም። አሪፍ ነው የሚሆነው። ከላይ ለመሸፈኛ ሌላ ሊጥ ክብ አድርጌ ዳምጬ ከላይ አደርግና ዙሪያውን ከስረኛው ሊጥ ጋር በእጄ ቆንጠጥ ቆንጠጥ እያደረኩ አጣብቃቸዋለሁ። ሊጡን ዙሪያውን በደንብ ሸፍኛ አጣብቀዋለሁ። ወደ መጥበሱ ሄዳለሁ። መጥበሻ ጥጄ መጥበሻው ግሉልኛል። አንድ ሻይ ማንኪያ የሚያህል ዘይት አደርጋለሁ። የኮኮናት ዘይት ነው የተጠቀምኩት። ዘይቱን ዙሪያውን አዳርሰዋለሁ። እዚህ ጋር በዘይቱ ፋንታ በቀቤ በገበታ ቀቤ ማብሰልም ትችላላችሁ። ቂጣው ድርቅ ብሎ ጥብስ እንዲል እያገላበጥን ጥብስ አድርገን እናበስለዋለን። ሳብስል እሳቱን መካከለኛ ላይ አድርጌ ነው ያበሰልኩት። ከውስጥም በደንብ እሳት ደርሶት እንዲበስል ቀስ አድርጌ ነው ያበሰልኩት። ሁለተኛውንም ተመሳሳይ አድርጌ አዘጋጅቻለሁ። ሁለተኛው ላይ ግን ትንሽ እንዲያቃጥል ስለፈለኩ የተሸከሸከ በርበሬ አድርጌበታለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። በጣም ቆንጆ እና ቀላል የቁርስ አሰራር ነው። ለልጅ ላዋቂ ለሁሉም የሚሆን ነው። ሰርታችሁ ሞክሩት። በጣም ነው የምትወዱት። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።